ist lepeshe jaru yoda qabne imashe rati haqu hindendenya ulat mot mamot yellebatam ha itindu alamadu unqabdu muchashe abde fitin atta lijo tafna tedefra sun qami salashe gamaf gamasi walti buqae medage fatadaqati afan sheku yakatin qabe afan sheti arafa alfika ምን አይነት ጽዋት ይሁን ያሰማችሁ? ጎረቤት አልሰማላት፣ ዘመድ አልሰማላት፣ ጓደኛ አልሰማላት። የሆነ ከነኮች ልጅ ደሃ ትሁን እንጂ ብዙ ዘመድ አላት። ብዙ ዘመድ እኮ ነው ያላት የሚያተርፋት፣ ግን አልደረሱላት። ዛሬ ደግሞ ውጤቷ ሁሉ ነው የታፈነው። ዶክተር ወታርከቲ ወራ መነሞርቲ አርከቲ ኤቭሪቲንግ ዋን የታፈነው። ለዚህ እነን መታፈን በሶሻል ሚዲያ ወጥተን ተናግረን ትክክለኛ ነገር ከሆነ ትክክለኛ ውሳኔ ይሰጣት። እንደ ተወራው ከተባለ ትክክለኛ ውሳኔ ይሰጣት። ለዚህ ዝም ማለት የለባችሁም። የኔ ልጅ እዚህ ስለምትኖር እኔ ዝም ማለት አልችልም። because እኔ ሰው ነኝ፣ እናት ነኝ። እንደ አንድ እናት ነው መቃጠለው። የአምስት ልጆች እናት ነኝ። እንደ እናት ነው የሚያቃጥለኝ። እኔ ተቃጠልኩ መሆኑን ያጣሁት በቃ የእውነት ምን አለበት በለክሶ በወጣልኝ ኖር ማልታ ቦይቻን ቱነራት ይዳበት የቴናቶላ ኡጋርቢ መታፉራ ጭሬ ቦኝ ኡኦይ ነው ጫከን ዴፈና ገሩ አከስሚቲ ከንዋቀዩ ሀርካ እንዱ ኤፊ ከዱኩባ እንዱ ኤፊ አክሲደንቲቲ እንዱ ኤፊ ዱአ አከሲዱ ኡንገሩ ዱአ ሚኒ ጉበቹ የዘላለም መቃጠል ነው። እናትየው ብትሞት እንጂ ረፍት የላት። ለሷ ረፍት የምታገኙት እናት ስትሞት ነው። እንዳት ሞት ደሞ ሌላ ልጅ አላት። አስማቸዋል ያቺ ህቷስ በምን አይመረው ይሁን ምታድገው። ሰሙ ከሚኒ ሙጫንሱን ከነሽን ጉደት በየትኛው አይመረው ነው ህቷ ምታድገው። ለምን ህቷን አይታለች? ሲለቀስ አይታለች፣ ሰምታለች። አጌሴቲ በጋፈቦ አም ጋፈሽን እይቱ ዋኑ እንዳቤት ይባል ሰሙሼ ካና ማን ነው የሚያከማት? እረፍት የለውም እኮ የእውነት። እኔና ሞኛል እናቷ ስታወራ እኔና ሞኛል። አናን ሀልከን ጉቱ ኢሪባ መሌን ቡሊ ኡጋ በኢየሱስ እኔ ስለ ልጅ መስማት እኔ አልፈልግም። የእውነት አልፈልግም። አዋቂን አትሊስት አዋቂ እንደዚህ ቢሆን ይሻላል። ይታገላል፣ ቻሌንጅ ያደርጋል። ህፃን ግን ምንም ማያቅ እንዱዳ ነው። ዋንቶ ኮምቤት ሙጫጥኝ እሳዩ ፉንድራ ዱዱማን ባየው ፋታ አረቢ ፈላቲ እውነት በጣም ግፍ ነው የተሰራ። እውነት እሱንም ውጪ ተብላ መባረሩ አይናትየው። እንዴት እንዳመነጫጨቃት እናትየው። ባየ ለመገድ ሲሰጡ ጋር ረቢ ኡፍ ነበጉ በበር ጥይቲት እንዱ በሬዳ አይገባትም። የእውነት አይገባትም። በጣም ነው ማዝናው። ባየን ኢሞሽናል ይተኤ ኡፍ የእውነት ኢንተርቪው ሸ ወሬ ይላል። ሁሉ ኬስን ኢንተርቪው ሸ ይላላ። ዮድ አሚን ዮላ አልተኒ ሲንጄ ቀገሩ ይላላ። አጌ ፈጣ ሀሊቲ ወአኒቲ ሰገሌ ተአፊ። ይሄ ምንም ሰገሌ ከናፍ አትከፍሉ። ምሪን ከፈልተኒ ስሊገሌ ገሩ ፕሊስ ሰገሌ ተአፊ። ሁንዲ ከሰኒ ይውለቃቲ ሰገሌ ተአፊ። ዋንደን ቪዲዮ ቲኖ ጀጣ ዮኪኒ ወንቶ ከሰን ረካ ሰገሌ ተአፊ። ሁላችሁም ድምጹ ማት ስለ እግዚአብሔር ድምጹ ማት ለዚህች ምስኪን ልጅ እሺ ድምጹ ማት። የእውነት አትሊስት በዚህ እንኳን አጠገባው አንቆም። አትሊስት ካናሌሌ በወል ብራሃ ዳበኑ። ሁንዲ ከሰኒ ዩ አመንታቲ ቆሞት ይሉት ወሊን ቆሊን ኢጆሊ ኦሮማን ሄዱ ባየኒ ሲከበጃ ባየኒ ሲንጃለጣ ቶኩማ ከሰን ቤካ
ገረ ላፍስ ተቀሰኒ ኩፋቲን ነማኑን ገመቺ ሱ ኩፋቲን ኩፋቲን ነመቶኮ ካሙሰኑን ተውሩፍ ኩፋቲን ቦሌቲ ኮቲን ካሙሰን አንተው ዱኢሼ ገመቹ ሙጫኮን አንተው ዱኢሼ ዱአ ሙጫኮት ባየን ገዴ ከናፍቲ ለጴቆ ከሄዱ ለጴቆ ነጉበቴ ገራንኮ ነጉበቴ ዋነን ጎዱፍቶኮ ዩሂንጅሩ ከነንጅሩ ሃዳኒ ዋቂዮ ብራድ አበጣ አደራ ነሞኒ ጆሌ ቀብደኒ ሞዳም ሰኒ ሲኒ ዳሙ ስፔሻሊ ቢየራባቴ ሰኒ ጆሌ ከሰን ኦላ ወር ከሰኒ ዮኪ ኦርማቲ ወር ላተኒ ጆሌ ከሰን ኦርማ ብራሰ ሳባ ስፔሻሊ ሴት ልጅ ጆሌ ዱባ ወር ኦርማቲ ሐለጋት ላተኒ ሰሳባት ምን ሐደ ከሰኒ ካ ዮኪ ኒ ሞድ አቃ ገላቲ ጉድሳ ሐርአ ካሴ ዳም ሰኒ ሲኒ ዳሙ ጆሌ ዱባ ፍደኒ من اورما وركي سنغلا بيجيتي گنشن وي يا مدام قمم جنمتني اورما متنغلا دي جوليكي سنغو دي سدا سبيشالي سيت لجوچ ያላችሁ እናቶች እኔ መልክ ታለኝ ዛሬ በዚህ አጋጣሚ አረባ ገን ላይ ቁጭ ብለሽ ለሌላ ሰው ሰጥተሽ ለህትም ይሁን ለወንድምም ይሁን ለማንም ሰው ሰጥተሽ ምትቀመጪ እናት ቀጥ ብለሽ አልጣሽን እዘሽ ጓዝሽን ቀቅለሽ ወደ አገርሽ ግቢ ኢትዮጵያ ውስጥ ከፈለግሽ አገርሽ ላይ ሽንኩርት ቸርችረሽ መኖር ነው ያለብሽ እንጂ የሴት ልጆቻችሁን ህይወት እያበላሻችሁ ነገ ጧት ምታብዱበት ምክንያት የለም። ፕሊስ ፕሊስ ግቡ ግቡ ለልጆቻችሁ ግቡ ለልጆቻችሁ የሁለት ወር የሶስት ወር ልጅ እኮ ነው ዛሬ እኛ ጋር ላይ የሚደፈረው። ግቡ ወደ አገራችሁ ለልጆቻችሁ። ካልቻላችሁ ደግሞ ውሰዷችሁ ውሰዱ። አያት ካለች አያት እናት ስለሆነች ጎበዝ ናት። አያት ወንድ አያትና ሴት አያት ጋር ልጅ ያድጋል። እኔ ይሄንን ማቀው ሴት አያትና ወንድ አያት በደንብን አርገው ነው ልጅ የሚያሳድጉት። ሴት እህት ግን ባል ሊኖር ይችላል ጎረቤት ሊኖር ይችላል ማን ምን እንደሆነ አታውቁም። በዚህ ሰዓት ላይ አውሬ ሆናል ዘመኑ። የአውሬ ዘመን ስለሆነ ልጆቻችሁን እራሳችሁ አሳድጉ። ኦፍ ዱ ካጉዲሳ ሙጫቄ ስለ ብረካቲ ጉዲሳ ኢዶም ብራንጌ ሲና ነርጊና ካገላ አከሰማ ማራተኒ ካቲ ገላቲ ጉዲሰዳ ዳምሲቱን አምሰኮቲ አምብራሙ ኢጆልኔ ዱባ ዱበርቶቲ አባማና ከሲ ጀላዱ እ ዮኪኒሞ ሂክቴ ኤሩምቱ ኢጆልኔ ዱባ ከ ኢዚ ለሚቸ ሰነስሪት ቤቱ ታናንለቲ ለኤሩሚ ኩን አምሰኮቲ ካንኮቲ ኢንሲንጀ ቦርጋና መሐመድ ኢገቦሱ ኢሲቲ ኢጆልኔ ከ ረቢ ሲከነ ፉዳቱቲ ጉዲስታ ኢማና ከኪስ ዱጋኒ ሲንጀ ሂኔሩሚ ሙጫ ዱባ ቀብደታና ኢኔሩሚ ታይቲ ጉዲሰዶ ፊከ ታይቲ ጉዲስ ዮኪኒ ሞብራቲ እሰዩን ለቂ እጂከራቲን ቡቃይን ኢጆሌ ከሰል ትሪት ኢጆሌ ሩባቴ ሰላ እጂከ ሰራ ቡቃይን ጋፍነ ከስደም ተከስ ጋፍነ ከስደም ተከስ ጋፈጣ ሐሳ እሰ ኦልተ ጀዳ ኡፈተ ሸራቲ ባሳላላ ኢጆሌ ከሰኒ ወጅን ኮንታክት አድርጉ። የልጆቻችሁ ውሎ ጠይቁ። ኦልማ ኢጆሌ ከሰኒ ጋፈና አንሙጫ ጉዲሰስ ኢጆሌ ጉዲሰነሲ ኦልማ ሰኒ ጉያ ጉያ ተነን ጋፈጥ እሰ ኦልተ መነመሩ ሳቲ ማልጀተ ማልጀምተን እኛ ጅናሶፍተ ማልሃሶፍተ ማልኛት ማልዱደኒ ጀኤን ቶፍታቲን ጋፈጣ ቶፍታ ኢጆሌ ጋፈተኒ ቶፍታቲን ጋፈጣ ማሌ ኦፉማቲ ማቴሪያሊስቲ ጎተሪ ኢጆሌን ጉዲሲና ኢጆሌ ጉዲሱ ጀቹ ማቴሪያል መግዛት አይደለም ልጅ ማሳደግ። እሲኔ ገሌ የዘመኑ ልጅ አስተዳደግ ቆንጆ ልብስ መግዛት ቆንጆ ጫማ መግዛት ጥሩ ትምህርት ቤት ማስተማር ሰራተኛት ኢስተኒ ዴምቱ ኖ ያ አይደለም ልጅ ማሳደግ። ልጅ ማሳደግ ቁጭ ብለሽ ፕሮግራም አውጥተሽ ፕሮግራሚ ባስቴ ቴሴ ሙጫንኬ ማልኛት ሐማምኛት ማልዱጌ ማልቴ ማን አመልሳ ቴሴ ካለት ሙጫ ጉዲስ ሙጫ ጉዲሱ ሐረት ሙጫ ጉዲሳ ማለት አን ሙጫ ጉዲሳን ጀረጀቴ ቀኒ ጉቱ በኬ ወልተኒ ቀኒ ጉቱ በኬ ወልተኒ ኢጆሌ እንደሳን ዋን ሁንዱማ ታኒ ዱማኒ ቦዴ ኡኡ ዮጀተኒ ምንም ትርጉም የለው። በርሪኩኒ ኡልፋቴራ ወረቂ ራስ ወረዱ ወርቲክስ ኢጆሌ ከሰን ኢራስ ሐራ ኢጆሌ ኢራ ሜካፕ ሜካቱ ጉዴ ለማጭር
ኮፒ ሊንክ አርጉ ማሊፊ ነሞኒ ቪዲዮ ኩና ካን ወጀታም ነይ ነሞኒ ምርባ ነይ ነሞተ ሄዱ ጅረከቴ ቴፍ ኮፒ ሊንክ ሼር ጎራ ኡንዲ ከሰኒ ኢጆለቲ ጥኖ ኢራ በለሱፍ ነሞኒ ታን ነመ ሄዱ ትጅና ማሊፊ ቪዲዮ ነከሲጋ ሆድ ነሞኒ ባይን ቪዲዮ ካን ወጀቹ ምርባ ደኒ ማሊፊ ሂንጉቡ ካራቲ ጉቡ ገቲ ቴፍ ኮፒ ሊንክ ጎራ ሂንጉቡ ካ ዮኪን ቪዲዮ ሳጉቡ ዮኪን ፔጅ ሳጉቡ ጉባ ይሄ ችግር የለብኝ ኮፒ ሊንክ አርጉ ኢጆለ ኢራ ጉዴዱ ቲ ካምቤ ካማ ኢጆለ ሄዱ ቲ ጅራ ነማ ሄዱ ቲ ጅራ